የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን በኢትዮጵያ ሀቀኛ የሽግግር ፍትህ ተግባራዊ እንዲሆን ጥሪ አቀረበ። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ የጠቅላይ ሚኒስትር አብይ አህመድ መንግስት በፌዴራልም ሆነ በክልል ደረጃ ፖለቲካዊ ቁርጠኝነቱን በማያሻማ መልኩ እንዲያሳይ ጥሪ አስተላልፏል። የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን ዛሬ ሐሙስ የሽግግር ፍትህ ተግባራዊ ለማድረግ የተዘጋጀው የኢትዮጵያ መንግስት የሰለባዎችንና ቤተሰቦቻቸውን መብትና ፍላጎት በሚያስጠብቅ መንገድ የሰብአዊ መብቶች ጥሰቶችን እንዲያቆም ጥሪ ያቀረቡበትን ሪፖርት ይፋ አድርገዋል። በ90 ገጾች የተቀነበበው ሪፖርት ከሐምሌ 2014 እስከ መጋቢት 2015 በኢትዮጵያ በተለያዩ አካባቢዎች በሽግግር ፍትህ ጉዳይ ላይ ከተጎጂዎችና ጉዳት ከደረሰባቸው ማህበረሰቦች ጋር ሁለቱ ተቋማት ውይይት አድርገው ያዘጋጁት ነው። በሪፖርቱ ሁለቱ ተቋማት ለሽግግር ፍትህ ያስፈልጋሉ ያሏቸውን 31 ጥቆማዎች አቅርበዋል። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ፎልከር ቱርክ በኢትዮጵያ ተግባራዊ የሚደረግ የሽግግር ፍትህ ሁሉን አቀፍና ከዓለም አቀፍ የሰብአዊ መብቶች ደንቦችና ደረጃዎች የተስማማ ሊሆን እንደሚገባ አሳስበዋል። ኮሚሽነሩ የሽግግር ፍትህ የተጎዱ ማህበረሰቦች በተለይም ሴቶችና ልጃገረዶችን ማዕከል ያደረገ ሊሆን እንደሚገባ መክረዋል። የሰብአዊ መብቶች ጥሰቶች ዋና መንስኤዎችን እንባል ለመስጠት ቀደም ሲል የተፈጸሙ የመብት ጥሰቶች ያስከተሏቸውን ቁስሎችን ለመፈወስና ለፍትህ ለዘላቂ ሰላምና ለእርቅ ምቹ መንገድን ለመፍጠር የሽግግር ፍትህ አስፈላጊ እንደሆነ የኢትዮጵያ ሰብአዊ መብቶች ዋና ኮሚሽነር ዳንኤል በቀለ ገልጸዋል። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን በተፈጸመ የአየር ጥቃት 8 ሰዎች ሲገደሉ 5 መቁሰላቸውን ሁለት የአይን እማኞች ተናገሩ። የኢትዮጵያ መንግስት ቃል አቀባይ ለገሰ ቱሉ ተፈጸመ የተባለውን የአየር ጥቃት ሐሰት ሲሉ አጣጥለዋል። ጥቃቱ ከአዲስ አበባ በ200 ኪሎ ሜትር ገደማ በሚርቀው ሆሮ ጉድሩ ወለጋ ዞን በሚገኘው ባሮ ሙሉ ወንጌል ቤተክርስቲያን ቅጥር ግቢ ላይ የተፈጸመው ባለፈው ሰኞ እንደሆነ ሁለት ዲያቆናት፣ ሁለት የቤተክርስቲያኒቱ ባንድ የኪቦርድ ተጫዋቾችና ዘማሪ ከሟቾቹ መካከል እንደሚገኙ በት ስማቸው እንዳይገለል ወደ ቤተ ክርስቲያኒቱ ሲያመሩ እንግዳና አስፈሪ ድምጽ እንደሰሙ የገለጹት የአይን እማኝ በበቆሎ ማሳ አስከሬንና ስጋ ተበታትኖ መመልከታቸውን ተናግረዋል። ሁለተኛ የአይን እማኝ ሰዎቹ በሰው አልባ አውሮፕላን ጥቃት ሳይገደሉ እንዳልቀረ የኦሮሞ ነጻነት ግንባር ለሰዎቹ ሞት የድሮን ጥቃት ምክንያት እንደሆነ ከሷል። የጠቅላይ ሚኒስትር ጽህፈት ቤት ቃል አቀባይ ቢለኔ ስዩም፣ የኦሮሚያ ክልል መንግስት ቃል አቀባይ ኃይሉ አዱኛና የመከላከያ ሰራዊት ቃል አቀባይ ኮሎኔል ጌትነት አዳነ ስለ ጉዳዩ ተጠይቀው ወዲያውኑ የኢትዮጵያ ሰብአዊ መብቶች ኮሚሽን የጅማ ቅርንጫፍ ቢሮ ኃላፊ አቶ በዳሳ ለሜሳ ስለ ጥቃቱ ለኮሚሽኑ ጥቆማ ደርሶ ምርመራ እየተደረገ መሆኑን ተናግረዋል። የሱዳን ፈጥኖ ድራሽ ኃይል አዛዥ ብርጋዴር ጀነራል መሐመድ ሐምዳን ዳጋሎ ወደ ኢትዮጵያ ተጉዘው ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኙ። ከዳጋሎ ጋር በአዲሱ የኢትዮጵያ ንግድ ባንክ ህንጻ ላይ የታዩ ጠቅላይ ሚኒስትር አብይ በሱዳን ሰላምና መረጋጋት ስለሚሰፍንበት ሁኔታ ተወያይተናል ብለዋል። በሀገራቸው ጦርነት ከተቀሰቀሰ በኋላ ለመጀመሪያ ጊዜ ከሱዳን ውጭ የተጓዙት ዳጋሎ ትላንት በዩጋንዳ ከፕሬዚደንት ዩዌሪ ሙሴቬኒ ተገናኝተው ነበር። ዳጋሎ ዛሬ ሐሙስ በአዲስ አበባ የሱዳን ታሪካዊ ቀውስ ያሉትን ጦርነት በአፋጣ የማቆም አስፈላጊነት ላይ ከምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን መወያየታቸውን በኤክስ ባሰፈሩት አጭር መልእክት አስታውቀዋል። መሐመድ ሐምዳን ዳጋሎን ከሱዳን ጦር አዛዥ ሉቴናንት ጀነራል አብዱልፋታህ አልቡርሃን ጋር ፊት ለፊት ለማገናኘት የምስራቅ አፍሪካ የልማት በይነ መንግስታት ይዞት የነበረው ቀጠሮ ወደ መጪው ጥር ተዘዋውሯል። የሱዳን ውጭ ጉዳይ መስሪያ ቤት ትላንት ረቡዕ ባወጣው መግለጫ ዳጋሎ ከአልቡርሃን ለመገናኘት የወቅቱ የኢጋድ ሊቀመንበር ወደሆነችው ጅቡቲ መጓዝ እንዳልቻሉ አስታውቋል። ዳጋሎ የሚመሩት ፈጥኖ ድራሽ ኃይልና የሱዳን ጦር ላለፉት 9 ገደማ ወራት ባካሄዱት ውጊያ የጦር ወንጀሎች ፈጽመዋል የሚል ድምዳሜ ላይ መድረሷን አሜሪካ በአፍሪካ ልማት ባንክ ሰራተኞች ላይ የተፈጸመው እስርና ድብደባ እንዳሳሰባቸው በአዲስ አበባ የሚገኙት የአሜሪካና የካናዳ ኤምባሲዎች አስታወቁ። የካናዳ ኤምባሲ ጥቃቱን የፈጸሙ እስካሁን ተጠያቂ አለመሆናቸው አሳዝኖኛል ብሏል። የአሜሪካ ኤምባሲ በበኩሉ እስርና ድብደባውን የፈጸሙ ተጠያቂ እንዲሆኑ ለኢትዮጵያ መንግስት ጥሪ አቅርቧል። በአዲስ አበባ ባለፈው ጥቅምት 20 ቀን ሁለት ሰራተኞቹ በኢትዮጵያ የጸጥታ ኃይሎች በህገወጥ መንገድ በቁጥጥር ስር ውለው ድብደባ እንደተፈጸመባቸው የአፍሪካ ልማት ባንክ አስታውቋል። ሰራተኞቹ ያለ ክስና ኦፊሴላዊ ማብራሪያ ለሰዓታት መታሰራቸውን የገለጸው ባንኩ የውጭ ሀገር ተቀጣሪዎቹን ከአዲስ አበባ እንደሚያስወጣ ባለፈው ሳምንት አስታውቆ ነበር። ጉዳዩ መፍትሄ ካላገኘ በኢትዮጵያ በሚያከናውናቸው ስራዎች ላይ አሉታዊ ተጽዕኖ እንደሚያሳድር መቀመጫውን በኮት ዲቯር ያደረገው የአፍሪካ ልማት ባንክ ፕሬዚደንት አኪን ዊሚ አዲሴና አስጠንቅቀዋል። በጉዳዩ ላይ የኢትዮጵያ መንግስት እስካሁን በይፋ የሰጠው ማብራሪያ የለም። የአፍሪካ ልማት ባንክ በአሁኑ ወቅት በኢትዮጵያ በአንድ
$1.4 billion የሚያከናውናቸው 22 ፕሮጀክቶች አሉት። የአሜሪካ ኤምባሲ ትላንት ረቡዕ በኤክስ በኩል ባወጣው መግለጫ በዓለም ዙሪያ ያሉ ዲፕሎማቶች ተልእኳቸውን ደህንነታቸው ተጠብቆ እንዲያከናውኑ ሁሉም አገሮች በዲፕሎማሲያዊ ግንኙነት ላይ የተፈረመውን የቪየና ኮንቬንሽን ሊያከብሩና ሊጠብቁ ይገባል ብሏል። የካናዳ ኤምባሲ በበኩሉ ያለ ቪየና ኮንቬንሽን ሙሉ ጥበቃ ዲፕሎማቶች ስራቸውን ማከናወን እንደማይችሉ መልእክት አስተላልፏል። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ እና የሶማሊላንድ ፕሬዝዳንት ሙሴ ቢሂ አብዲ ለሚወዛገቡባቸው ጉዳዮች መፍትሄ ለማበጀት በጅቡቲ ዛሬ ተገናኝተው ንግግር ጀመሩ። ንግግሩ ከሶማሊያ መገንጠልን ከምትሻው ሶማሊላንድ ጋር ያሉ ዝግቦችን ለመፍታትና አንድነትን ለማጠናከር ያለመ እንደሆነ የሶማሊያ ዜና አገልግሎት ሶና ዘግቧል። የሁለቱ መሪዎች ንግግር የተጀመረው የጅቡቲው ፕሬዝዳንት ኢስማኤል ኦማር ጎሌህ በተገኙበት ነው። ፕሬዝዳንት ሐሰን ሼክ መሐመድ ወደ ጅቡቲ ሲያቀኑ የሶማሊያ የሀገር ውስጥ ጉዳይ ሚኒስትር አህመድ ፊቂ፣ የንግድና ኢንዱስትሪ ሚኒስትራቸው ጅብሪል አብዲ ራሺድና የሶማሊላንድ ልዩ ልዑካቸው አብዲ ካሪም ሁሴን ጉሌድን አስከትለው ነው። ሶማሊላንድ በጎርጎሮሳዊ 1991 ነጻነቷን ብታወጅም እስካሁን ዓለም አቀፍ ዕውቅና አላገኘችም። የዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ባለፈው መስከረም ሁለቱ መንግስታት እንዲዋሃዱ ለማደራደር ፈቃደኛ መሆናቸውን አስታውቀው ነበር። ይሁንና ሶማሊላንድ ከሶማሊያ ለመዋሃድ በሚደረግ ድርድር ላይ እንደማትሳተፍ አስታውቃለች። በጋዛ ሰርጥ ባለፉት 24 ሰዓታት ብቻ 210 ፍልስጤማውያን በእስራኤል ጥቃት መገደላቸውን የጋዛ ጤና ሚኒስቴር ቃል አቀባይ አሽራፍ አልቂራ ተናገሩ። በእስራኤልና በሐማስ መካከል ውጊያ ከተቀሰቀሰ ወዲህ በፍልስጤም ግዛት የተገደሉ ሰዎች ቁጥር 21320 ደርሷል። ሌሎች 55603 ሰዎች መቁሰላቸውን የጋዛ ጤና ሚኒስቴር ቃል አቀባይ አሽራፍ አልቂራ ዛሬ ሐሙስ በቴሌቪዥን በሰጡት ጋዜጣዊ መግለጫ አስታውቀዋል። የእስራኤል ጦር ቃል አቀባይ ሉቴናንት ኮሎኔል ፒተር ሌመር በውጊያው የሚገደሉ ሰላማዊ ሰዎች ቁጥር በከፍተኛ መጠን ቢያሻቅብም መንግስታቸው የጀመረውን ወታደራዊ ዘመቻ እንደማያቆም ዛሬ ሐሙስ በሰጡት ጋዜጣዊ መግለጫ ተናግረዋል። በዚህ ጦርነት የእያንዳንዱ ሰላማዊ ሰው ሞት አሳዛኝ ነው። ለግለሰቦች፣ ለቤተሰቦችና ለማህበረሰቡ አሳዛኝ ነው። ይሁንና ሐማስ በፈጸመው ድንገተኛ ጥቃት ያመጣብን መከራ ነው። በእስራኤል ታሪክ አስከፊውን ጥቃት በእስራኤላውያን ላይ አድርሷል። በዚህ ምክንያት ነባራዊ ሁኔታ መቀየር አለበት። ሌላ ምርጫ የለንም። አማራጩ ምንድን ነው? ሐማስ የጥቅምት ሰባቱን ጥቃት ለመድገም በተደጋጋሚ ቃል ቢገባም ራሳችንን አለመጠበቅ። የእስራኤል ጦር የሐማስ መሪ ያህያ ሲንዋር የትውልድ ከተማ ወደ ሆነችው ኻን ዩኒስ ተጨማሪ ብርጌዶች እንዳሰማራ የጦሩ ቃል አቀባይ ዳንኤል ሃንጋሪ ተናግረዋል። በእስራኤልና በሐማስ መካከል መስከረም 26 ቀን ውጊያ ከተቀሰቀሰ ወዲህ ከጋዛ ሰርጥ 2.4 ሚሊዮን ነዋሪ መካከል 80% እንደተፈናቀለ የተባበሩት መንግስታት አስታውቋል። አብዛኞቹ ተፈናቃዮች በደቡባዊ ጋዛ ከግብጽ ድንበር አቅራቢያ በመተገኘው ራፋና በዙሪያዋ በቀለሱት መጠለያ በችግር ይኖራሉ። በራፋ የተጠለሉ ተፈናቃዮች መሰረታዊ ፍላጎቶቻቸውን እንኳን ማሟላት እንደቸገራቸው አቤት ይላሉ። ጦርነቱ ይብቃ፣ መሰቃየቱ ይብቃ፣ ረሃብ በቃ፣ መኮሳቆሉ ይብቃ። በዚህ ህይወት ሁሉ ነገር ሰርችቶናል። በዚህ መንገድ ለመኖር የሚያስፈልጉን መሰረታዊ ፍላጎቶች ሁሉ የለም። የምናበው ካውሊጥ የለንም። ልብስ ለማጠብ ውሃ የለም። የሚጠጣና ለማጠቢያ ውሃ ማምጣት አለብን። እየተሰቃየን ነው። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የጋዛ ህዝብ የተጋረጠበትን ብርቱ አደጋ ለማቃለል አስቸኳይ እርምጃዎች እንዲወሰዱ ጥሪ አቅርበዋል። የፈረንሳይ ፕሬዚዳንት ኤማኑኤል ማክሮ በበኩላቸው ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በስልክ ሲነጋገሩ በሰላማዊ ሰዎች ላይ እየደረሰ ያለው ከፍተኛ ጉዳት እንዳሳሰባቸው ስጋታቸውን ገልጸዋል። ፕሬዚደንቱ ዘላቂ የተኩስ አቁም ላይ እንዲደረስ ጥረት ማድረግ እንደሚገባ ጥሪ ማቅረባቸውን ጽህፈት ቤታቸው አስታውቋል። ግብጽ የጋዛን ደም መፋሰስ ለማቆም በሶስት ምዕራፎች ተከፋፍ ፈለ የተኩስ አቁምን የሚያካትት ምክረ ሐሳብ አቅርባ ምላሽ እየተጠባበቀች እንደሆነ የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን በኢትዮጵያ ሐቀኛ የሽግግር ፍትህ ተግባራዊ እንዲሆን ጥሪ አቀረበ። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን በተፈጸመ የአየር ጥቃት 8 ሰዎች ሲገደሉ 5 መቁሰላቸውን ሁለት የዓይን እማኞች ተናገሩ። በጋዛ ሰርጥ ባለፉት 24 ሰዓታት ብቻ 210 ፍልስጤማውያን በእስራኤል ጥቃት መገደላቸውን የጋዛ ጤና ሚኒስቴር ቃል አቀባይ አሽራፍ አልቂ